ሃይ ሃይ እንዴት ናችሁ? እኔ በጣም ደህና ነኝ። አሁን ደግሞ የቲዮሪ ግዚያችን ነው። ቲዮሪ ደግሞ እንማራለን ማለት ነውና አንዳንድ ነገሮችን እስቲ ዛሬ ላሳያችሁ የፈለኩት ምንድነው ማይነር ዲያቶኒክ ማይነር ስኬል እስካሁን ድረስ ዲያቶኒክ ሜጀር ስኬሎች ሜጀር ስኬሎች ሜጀር ስኬሎች ነው እያየን ያለነው እና ማይነር ስኬል እስቲ ደግሞ ማይነር ስኬልን እናያለን። ዲያቶኒክ ማይነር ስኬል ታያችኋል አይደለ? ዲያቶኒክ ማይነር ስኬል ቶን ሴሚቶን ቶን ቶን ሴሚቶን ቶን ቶን ነው። ቶን ሴሚቶን ቶን ቶን ሴሚቶን ቶን ቶን ነው። በዚህ መሰረት እንግዲህ ዲያቶኒክ ማይነር ስኬልን መስራት ይቻላል ማለት ነው። ለምሳሌ ከኤ ብንጀምር ኤ ኦኬ እና ቶን የሚመጣው ከኤ እስከ ምንድን ነው? እስከ ቢ ሙሉ ድምጽ ማለት ነው። ኤ ኤ ሻርፕ ቢ ስለዚህ ሙሉ ነው ማለት ነው። እንደገና አሁን እዚህ ጋር ሴሚቶን ይላል አይደል? ከቢ እስከ ምንድን ነው ሴሚቶን ወይም ግማሽ ድምጽ? እስከ ሲ ግማሽ ድምጽ ነው ሴሚቶን ነው ማለት ነው። ከዛ ቀጥሎ ደግሞ ቶን ነው ወይም ሙሉ ድምጽ ነው አይደል የሚለው? ከሲ እስከ ምንድን ነው ሙሉ ድምጽ? እስከ ዲ ሙሉ ድምጽ ይሆናል ማለት ነው። ኦራይት ቀጥሎ እስከ ቶን ነው አሁንም የሚለኝ ከዲ እስከ ኢ ድረስ አሁን ደግሞ እሱም ሙሉ ይሆናል ማለት ነው። ከዛ ሴሚቶን ይለኛል ከኢ እስከ ኤፍ ድረስ ሴሚቶን ነው ባይ ኔቸር። ከዛ ቶን ይለኛል ከኤፍ እስከ ማ እስከ ጂ ምንድን ነው ቶን። ኔክስት ቶን ይለኛል ከጂ እስከ ማ እስከ ኤ ቶን ያ። አሁን በዚህ ፎርሙላ መሰረት ይህንን እንሰራለን። ለምሳሌ እስቲ ደግሞ ሲን እንሞክረው። ሲ ምንድን ነው የሚለኝ? መጀመሪያ ያው ይሄን አሳይቻችኋለሁ። ቶን ማለት ይሄ ሙሉ ነው፣ ይሄ ግማሽ ነው። ሙሉ ሙሉ፣ ግማሽ ሙሉ ሙሉ። ስለዚህ ከሲ ሙሉ የሚመጣው ከሲ እስከ ምንድን ነው? ከሲ እስከ ዲ ነው አይደል? ሙሉ ይሆናል ይሄ። አሁን ደግሞ ግማሽ ይለኛል። እስከ ማን ነው ግማሽ የሚመጣው? እንድታስቡ ነው። ግማሽ የሚመጣው እስከ ዲ ሻርፕ ነው አይደል? ግን ሁለት አይነት ዲ ብዬ እንደገና ይሄኛውን ፊደል ጽፌ ዲ ሻርፕ ከምል አልፋቤቱ እንዳይዛባ ኢን ጽፍና የምፈልገው ግማሽ ነው። ከዲ እስከ ኢ ደግሞ ሙሉ ነው። ስለዚህ እንዴት ልቀንሰው ለማለት ኢን ፍላት አደርጋታል። ኢ ፍላት ማለት በሌላ አነጋገር ዲ ሻርፕ ማለት ነው። ኦኬ፣ ይህንን አጻጻፍ መልመድ አለባችሁ። ማታውቁ ልጆች ይህንን ማወቅ አለባችሁ። በዚህ በፍላት የሚጻፈውን ማወቅ አለባችሁ። ፍላት ማለት ምን ማለት ነው? ፍላት ማለት ከኢ ወደኋላ አንድ መሄድ ማለት ነው። አንድ ግማሽ ወደኋላ መሄድ ማለት ነው። ኦኬ፣ ማንኛውም ነገር ላይ ፍላት አለ ማለት ኢን አይደለም የምትመቱት። አሁን እዚህ ጋር ኢ ፍላት ነው። ስለዚህ ሄዳችሁ ኪቦርድም ሆነ ጊታር ኢን አይደለም የምትረግጡት፣ ከኢ አንድ ወደኋላ ግማሽ ሄዳችሁ ነው። አንድ ወደኋላ ግማሽ ስትሄዱ ደግሞ የምታገኙት ዲ ሻርፕን ነው። ስለዚህ አልፋቤቱ ሲዲኢ የሚለው አልፋቤት እንዳይቀር ነው። እሱ ከሚቀር ምንድን ነው በፍላት ነው የሚጻፈው ሙዚቃ ማለት ነው። ገብታችኋል? ስለዚህ ከዲ እስከ ኢ ፍላት ግማሽ ይሆናል ማለት ነው። ይሄ በውስጥ አዋቂነት ዲ ሻርፕ ነው። አሁን ደግሞ የሚጠይቀኝ ምንድነው? ሙሉ ነው አይደለ? ሙሉ ይመጣው ከኢ ፍላት ወይም ደግሞ ከዲ ሻርፕ እስከ ምንድነው? ዲ ሻርፕ፣ ኢ፣ ከዛ ኤፍ። ስለዚህ እስከ ኤፍ ሙሉ ሆነ ማለት ነው። አያችሁት? ይሄ ኢ ፍላት ነው እንጂ ኢ አይደለም፣ ወይም ዲ ሻርፕ ነው በውስጥ አዋቂነት። ስለዚህ ከኢ ፍላት ወይም ከዲ ሻርፕ እስከ ኤፍ ድረስ ሙሉ ነው። ኦራይት፣ አሁንም ሙሉ ነው አይደለ? ከኤፍ እስከ ማ እስከ ጂ ድረስ ሙሉ ይሆናል ማለት ነው። ያው ኤፍ ኤፍ ሻርፕ ጂ ይሆናል። ከዛ ሴሚቶን ነው አይደለ? አሁንም እንደዛው ነው። ጂ ብሎ ማን ነው? ኤ ግማሽ ድምፅ ነው እዚህ ጋር የሚያስፈልገው። ስለዚህ ይህንን ከጂ እስከ ኤ ሙሉ ስለሆነብኝ ኤ ፍላት አደርገዋለሁ ማለት ነው። ኤ ፍላት ማለት ጂ ሻርፕ ማለት ነው።
kaza mulu kaza ይሄ ደግሞ b flat b flat ማለት a sharp ማለት ነው ከዛ እንደገና ሙሉ c ሆነ ማለት ነው that's it አሁን አልፋቤቱን አለቀቀም እና እነዚህ በፍላቶች ነው የሚጻፉት እነዚህ ፍላቶች ማለት ትርጉማቸውን ማወቅ አለባችሁ አንድ ነገር አንድ ፊደል ላይ ፍላት ስታዩ ሄዳችሁ ራሱን አይደለም የምትረግጡት ሲን ትረግጣላችሁ ዲን ትረግጣላችሁ ኢን ሳይሆን ዲ ሻርፕ ነው እዚህ ጋር የምትረግጡት ዲ ሻርፕ ማለት በሌላው ኢ ፍላት ማለት ነው በሌላ አጠራሩ ስለዚህ ሲጻፍ ኢ ፍላት ተብሎ ነው የሚጻፈው እናንተ ኪቦርድ ከሆነ ዲ ሻርፕ ነው ጥቁሩ ነው ሄዳችሁ የምትረግጡት ማለት ነው ስለዚህ ኢ ፍላት ማለት D sharp እንደሆነ አወቁ ከዛ F ን ትረግጣላችሁ G ን ትረግጣላችሁ ከዛስ A flat N ሳይሆን A flatን A flatን ወደ ኋላ አን ከ A ኪ ወደ ኋላ አንድ ግማይ ስትሄዱ ማን ነው የምታገኙት G sharp ነው የምታገኙት G ብላችሁ G sharp ነው የምትረግጡት ማለት ነው በሌላ አጠራር G sharp ተብሎ ነው የሚጠራው A flat ማለት G sharp ማለት ነው እዚህ ጋር ጂ ብዬ እንደገና ጂ ሻርፕ እንደገና ሁለት ጂን ከምጽፍ እንደዛ ስለማይጻፍ ነው ሙዚቃ ስኬል ሲጻፍ እንደዚህ በዚህ በፍላት ነው የሚጻፈው ኦራይት እና እንደዚህም ደግሞ በፍላት የተጻፉት ደግሞ ምን እንደሆኑም ደግሞ ማወቅ አለባችሁ ማለት ነው ስለዚህ ይሄ ማን ነው ጂ ሻርፕ ከዛ ደግሞ ይሄዳለው ቢን አልደረም ረግጣው ቢ ፍላት ከቢ ወደ ኋላ ስትሄዱ አንድ ወደ ኋላ ስትሄዱ ኤ ሻርፕ ነው ታገኙ ስለዚህ ኤ ሻርፕ ነው ማለት ነው እዚህኛው ቢ ፍላት ማለት ሌላኛው አጠራሩ ኤ ሻርፕ ማለት ነው ስለዚህ ይሄ በውስጣቂነት ኤ ሻርፕ ነው ከኤ ሻርፕ እስከ ሲ ሙሉ ነው በቃ ስለዚህ ዲያቶኒክ ማይነር ስኬል ይሄን ይመስላል ማለት ነው አመሰራረቱ ቶን ሴሚቶን ቶን ቶን ሴሚቶን ቶን ቶን የሜጀር ስኬሉን ደግሞ አሳይቻለሁ አይደል እሱ ቶንቶን ሴሚቶን ቶንቶን ቶን ሴሚቶን እቺንም ፎርሙላን በያኛውን እንደያዛችሁት የዲያቶኒክ ማይኖሩንም ከያዛችሁት በጣም አሪፍ ይሆናል ማለት ነው በቃ በዚህ ፎርሙላ መሰረት ማይነር ስኬልን መስራት ትችላላችሁ ማለት ነው ዲያቶኒክ ማይነር ስኬልን ኦኬ ይሄ ግልጽ ከሆነ ምንድነው ቀጥሎ ወደ የት ነው የምንሄደው ወደ ትዝታ ማይነር ስኬል አያችሁ አሁን ዲያቶኒክ ማይነር ስኬል እያወራን ስለሆነ ወደ ትዝታ ማይነር ስኬል ደግሞ ስንሄድ ትዝታ ማይነር ስኬል የሚገኘው እንግዲያውስ ዲያቶኒክ ማይነር ስኬልን ከሰራችሁ ሰባት ድምጽ አይደል 1 2 3 4 5 6 7 አይደል በቃ ዲያቶኒክ ማይነር ስኬል ይሄ ነው አሁን ትዝታ ማይነር ስኬልን ለማውጣት ቀላል ይሆናል ማለት ነው ከዚህ ውስጥ 4 እና 7 ማስወገድ ነው አራተኛ 7 1 2 3 አራተኛው ከሲ ውስጥ አሁን ዲ ይወገዳል ሰባተኛው ጂ ይወገዳል ቀሪዎቹ ኤ ቢ ሲ ኢ ኤፍ ኤ ትዝታ ማይነር ይባላሉ ከሲ ውስጥ ደግሞ 1 2 3 አራተኛው ይወገዳል ማ ኤፍ ሰባተኛው ቢ ፍላት ይወገዳል ቀሪዎቹ ሲ ዲ ኢ ፍላት ጂ ኤ ፍላት እነዚህ ደግሞ ሲ ማይነር ወይም ሲ ትዝታ ማይነር ስኬል ይባላሉ ማለት ነው በቃ ዲያቶኒክ ማይነር ስኬል ይሄ ነው ትዝታ ማይነር ስኬልን ከፈለጋችሁ ከዲያቶኒክ ማይነር ስኬል ላይ 4 እና 7 ማስወጣት ነው ልክ ባለፈው ትምህርታችን ላይ ዲያቶኒክ ሜጀር ስኬልን ሰራን ትዝታ ሜጀር ስኬልን ለማውጣት ከዲያቶኒክ ሜጀር ስኬል ላይ 4 እና 7 ብለን አልነበር ትዝታ ሜጀር ስኬልን ለማውጣት ከዲያቶኒክ ሜጀር ስኬል ላይ 4 እና 7ን ማስወጣት አሁን ደግሞ የሰራነው ማን ነው ዲያቶኒክ ማይነር ስኬል ስለዚህ ዲያቶኒክ ማይነር ስኬል ከሰራን ትዝታ ማይነር ስኬል ደግሞ የሚወጣው ከዲያቶኒክ ማይነር ስኬል ላይ 4 እና 7 ሲወገድ ትዝታ ማይነር ስኬል ይወጣል ማለት ነው ግልጽ ነው ትንሽ ኮንፊውዝድ የሚያደርጋችሁ የዛሬው አዲሱ ነገር ምንድነው በፍላቶች መጻፉ ነው በፍላት መጻፍ ይህንን እወቁት አንድ ፊደል ላይ ደግመዋለሁ አንድ ፊደል ላይ የሆነ ፍላት እችም ምልክት ካገኛችሁ ራሱ አይደለም
ኢን አይደለም ሄዳችሁ ምትረግጡት ከኢ አንድ ወደ ኋላ ሄዱና ረግጡ ነው የሚላችሁ ከኢ አንድ ወደ ኋላ ኢን ሳይሆን ከኢ በፊት የነበረውን አንዱን ኪ ግማሽ ከኢ ግማሽ ሄዳችሁ ስትሄዱ የምታገኙት ዲ ሻርፕ ነው ስለዚህ ዲ ትላላችሁ ዲ ሻርፕ ማለት ነው ኢ ፍላት ማለት ዲ ሻርፕ ማለት ነው ከዛ ኤፍ ጂ ኤ ሳይሆን A flat. Ya ማለት ደሞ ከ A አንድ ወደ ኋላ ግማሽ ስትሄዱ G sharp ነው የምታገኙት. ስለዚህ እዚህ ጋር G እንትሉና እዚህ ጋር G sharp ነው የምትረግጡት ማለት ነው. G ከዛ G sharp. G ነጩ ነው ኪቦርድ ላይ ማለት ነው. G ነጩ ነው G sharp ደሞ ጥቁሩ ነው. G sharp A flat ማለት ነው. A flat G sharp ማለት ነው. በቃ አጠራራቸው የሁለትዮሽ ነው. Watch. ምክንያቱ አልፋቤቲካል ኦርደሩን እንዳይለቅ ነው. C ተብሎ D ነው D ተብሎ E ነው A ተብሎ F ነው F ተብሎ G ነው G ተብሎ A ነው A ተብሎ B ነው ይሄ አልፋቤቲካ ኦርደሩን እንዳይለቅ ተብሎ ነው እንጂ አሁን ለምሳሌ D ብሎ እዚህ ጋር D sharp ማለት ይቻላል ግን እንደሱ አይጻፍ E flat ነው E flat ማለት ደግሞ D sharp እንደሆነ ይታወቃል አንድ ፍላት ጠጋበሉ ማለት እኮ ነው በቃ E ላይ E ፍላት flat ካያችሁ ከ E ወደ ኋላ አንድ ግማሽ ሂዱ እሷን እርገጡ ማለት ነው አለቀ ግልጽ ነው አይደል? ራይት ጥያቄ ካላችሁ ጠይቁኝ ያልገባችሁ ነገር ካለ ጻፉልኝ እንደገና ማስረዳት እንችላለን ማለት ነው ያው አበቃችሁ ስለዚህ እናንተ አሁን ለምሳሌ እኔ የኤን ሰርቻለሁ የሲን ሰርቻለሁ ቀጥሎ ያሉትን በዚሁ ፎርሙላ መሰረት መስራት ነው ከዛ ደግሞ ባለፈው እንዳሳየዋችሁ እሷን ደግሞ በዚህ ውስጥ መያዝ ማለት ነው እቺ ፎርሙላ ከገባቻችሁ ሁለት ፎርሙላ ነው የሰጣችሁ ለዲያቶኒክ ሜጀር ስኬል እና ለዲያቶኒክ ማይነር ስኬል ፎርሙላዎቹ እነዚህ ናቸው የዲያቶኒክ ሜጀር ስኬል ፎርሙላ ቶን ቶን ሴሚቶን ቶን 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 ሴሚቶን ሲሆን የዲያቶኒክ ማይነር ስኬል ደግሞ ፎርሙላ ቶን ሴሚቶን ቶን ቶን ሴሚቶን ቶን ቶን እቺ ፎርሙላ ከበላችኋት በቃ ስኬሉ መሰራት ይችላል ማለት ነው በጭንቅላታችሁ መለካት ትችላላችሁ ማለት ነው right መጀመሪያው ሙሉ ነው ከዛ ግማሽ ነው ከዛ ሁለት ጊዜ ሙሉ ነው ከዛ ግማሽ ነው ከዛ ሁለት ጊዜ ሙሉ ነው በቃ ከዚህ መሄድ ነው በቃ ካንድ ኪት እነሱና መሄድ ነው ከዲት እነሱና ሙሉ ነው አይደለ ከዲ እስከ ኢ ድረስ ያላችሁ ከዛ ግማሽ ነው ከኢ እስከ ኤፍ ከዛ ሙሉ ነው ከኤፍ እስከ ጂ አሁን ሙሉ ነው ከጂ እስከ ኤ አሁን ግራሞ ግማሽ ነው ከኤ እስከ ቢ ፍላት ወይም ኤ ሻርፕ ከዛስ አሁን ደግሞ ሙሉ ነው እስከ ሲ ከዛ አሁን ሙሉ ነው ከሲ እስከ ዲ በዚህ ውስጥ ተሰራችሁት ማለት ነው በዚህ ውስጥ ከሰራችሁት ደግሞ ኤኒ ታይም ጊታር ላይ ሆነ ኪቦርድ ላይ መጫወት ትችላላችሁ ማለት ነው ይሄን ይመስላል የዛሬው ትምህርት ኮሜንት ሼር ላይክ አትርሱ በተለይ ሼር ማድረግ አትርሱ መልካም ለመምድ ይሁንላችሁ በዚህኛው ትምህርት ላይ ጥያቄ ካላችሁ ቀበላለሁ ዳግመኛ ደግሞ ልመጣበት እንችላለን ማለት ነው እና ኔክስት ላይ ደግሞ እየተጫወት ነው ስለምናየው ሞር ግልጽ ይሁንላችኋል ተግባባን አይደል መልካም ጊዜ ላቭ ዩ ኦል ቻው